ስሜ ዮብ ተስፋዬ ይባላል። የማማረው 11ኛ ክፍል ነው እና ያው የሞባይል አፕሊኬሽኖችን ነው የምሰራው። እኔ እስካሁን ድረስ ወደ 20 የሚጠጉ አፕሊኬሽኖችን ሰርቻለሁ። እንዲሁም ደግሞ ለሰው በክፍያ የሚሰራቸው አፕሊኬሽኖች አሉ። እሺ፣ እስኪ ምን ምን አፕሊኬሽኖች እንደሰራ እስኪ በዛው ነገር እስኪ። እሺ፣ በቅርብ ከሰራኋቸው ስጀምርልህ፣ በቅርብ የሰራሁት ተማሪ ፕላነር የሚባል አፕሊኬሽን ነው። ያም አፕሊኬሽን እንግዲህ ጥቅሙ ያው እንትን የክላስ ስኬጁላቸውን ማለትም የክፍል ፕሮግራማቸውን ያው በየቀናቱ በቀናት የተከፈለ ፎልደር አለ እዚህ ጋር እንደምታዩት እስከ ቅዳሜ ድረስ እዛ ውስጥ ያው እንዲጨምሩና በቀላሉ አክሰስ ማድረግ እንዲችሉ ያደርጋል ማለት ነው ይሄ አፕሊኬሽን። እና ያው እስቲ ለማየት ያክል የመጀመሪያውን አሁን እስቲ ጋር መንዴ ላይ የጻፍኳቸው ፕሮግራሞች አሉ እኔ ያስገባኋቸው ማለት ነው። ኦሬዲ ኤዲት ማድረግም ያስችላል ፕሮግራም ሲቀየር። ሌላኛው ደግሞ የዚህ አፕሊኬሽን ጥቅም ኤግዛም ሪዛልታቸውን በቀላሉ እዚህ እያስቀመጡ አቬሬጃቸውንና ቶታል ከመቶ ስንት እንዳመጡ ማወቅ ያስችላል ማለት ነው። እዚህ ጋር እኔ ውጤት ማስቀመጫ ማለት ነው። ውጤታቸውን እያስቀመጡ ከመቶ ስንት እንዳመጡም በኋላ ላይ ማሰብ ይችላሉ ማለት ነው። እዚህ ጋር ያልጻፍኩት ጂኦግራፊ ላይ ያለው ለምሳሌ ምንም ነገር አልጻፍኩም። ከዛ እዚህ ጋር ያለችውን የእርሳስ ምልክት ስነካት እንትን ይልኛል ማለት ነው። ኤዲት ማድረጊያውን ያመጣልኛል። እዚህ ጋር ሪዛልት 1 እስከ ሪዛልት 6 ድረስ 6 ውጤት ድረስ ማስገባት ይችላሉ። አንድ ሪዛልት ለዋሉ እንደዚህ ከጨረስኩ በኋላ ከዛ የጂኦግራፊ ነው ያው እንደምታዩት በስተክል ያመጣልኛል ማለት ነው። እዚህ ጋር አልጻፍኩለትም ከ10 ያለውን ይታል ያው። ከዛ በኋላ ያው እና ቶታል ስነካው ያው 92 ከመቶ ብሎ ትክክለኛ ውጤቴን ይነግረኛል ማለት ነው። ሌላው ደግሞ ኢትዮ ስቱደንትስ የሚባል አፕሊኬሽን ሰርች ነበረ። ይሄም ወደ 1000 ተጠቃሚ አፍርቶ ነበረ በጊዜው በኮሮና ትምህርት ዘጋ አካባቢ ነበር የሰራሁት። ይሄም ደግሞ ተማሪዎች እንዳይዘናጉ ምናምን ነበር አድርጌ የሰራሁት። እና እዚህ ጋር መጀመሪያ አካውንት ከፍተው ይመዘገባሉ። ያው አካውንት ለመመዝገብ ያው ዳታ ኮኔክሽን ያስፈልጋቸዋል። እንደዛ ከተመዘገቡ በኋላ በውስጡ ያሉት ነገሮች እንትን እርስ በርስ መነጋገር ይችላሉ። ቻት ፕራይቬት ቻት ሳይሆን እርስ በርስ የሆነ ሰው ይጠይቃል የሆነ ነገር ከዛ በኋላ መመለስ ያስችላቸዋል ማለት ነው። እንደ ሜሴንጀር አይነት ማለት እንደ ቴሌግራም አይነት ማለት ነው? አዎ እንደ ቴሌግራም እርስ በርስ ሳይሆን ማለት አንድ ሰው ለአንድ ሰው ሳይሆን ሙሉ ለአፕሊኬሽኑ ተጠቃሚ ነው የሚልኩት እንዳለ እንደ ቡድን ውስጥ ማለት ነው። እንደ ግሩፕ ነው እንትን ይሉት አይደል? አዎ ከዛ ሌላው ደግሞ ከኛ ከአድሚን የሚለቀቁ የሶፍት ኮፒዎች ምናምን ሃንድአውቶች ምናምን ነገር እኛ እንለቃለን እነሱ ደግሞ የሚያገኙበት ጥቅም ነበረው ማለት ነው። አሁን እዚህ ትምህርት ቤቶች ተጠቀሙበት የበለጠ ተማሪዎቻቸው ለመድረስ ይደርስላቸዋል ማለት ነው። እንደዛ አስቤ ነበር። ያው ያናገርኳቸው ትምህርት ቤቶች ግን የሉም። እስቲ እነሱንም አስቤያለሁ። እዚህ ጋር ጌም ነው፣ የሆም ስላም የሚባል ጌም አለ። ያው ቀለል ያለ ጌም ነው። እሱም ብዙ ሰው ይጫወተው ነበረ እንደሰራሁት ሰሞን የዛሬ 2 ዓመት የሰራሁት እና ያው ቦምቦች ይዘንባሉ እነሱን መሸሽ ነበረ። እዚህ ጋር ደግሞ ሊንክ ማሳጠሪያ ብዬ የሰየምኩት አፕሊኬሽን አለ። ረጃጅም የሆኑ ሊንኮችን አስገብተን ዳታ ስንከፍትለት ያው ራሱ አሳጥሮ ቁጭ ያደርግልናል ማለት ነው። እና ደግሞ ከዛ በተጨማሪም ኪዩአር ኮድ ያው ጀነሬት ያደርጋል ራሱ በሊንኩ እና እሱንም መጠቀም ያስችላል ማለት ነው። ኦኬ፣ ሌላው ደግሞ ያው እዚህ ጋር ፊዚክስ የሚባል አፕሊኬሽን አለኝ። እዚህ ጋር የታዋቂ የፊዚክስ ሰዎችን ታሪክ እዚህ ጋር ያስረዳል። እዚህ ጋር ከስንት ዓመት እስከ ስንት ዓመት እንደኖረ እንዲሁም ደግሞ አጭር የህይወት ታሪኩን ያሳያል። እዚህ ጋር ደግሞ ካልኩሌተር አለው። ካልኩሌተሩ ደግሞ አሁን ለምሳሌ ዴንሲቲ ብንነካው ዴንሲቲ ማስ ኦቨር ቮሊዩም እንደሆነ እናውቃለን። እና የተሰጠንን ማስ ስናስገባለት ከዛ ደግሞ ቮሊዩሙንም ደግሞ ስናስገባው ጊቭናችን እንደዚህ ስናስገባለት ካልኩሌት የሚለውን በተን ስንጫን ትክክለኛ መልሱን እዚህ ጋር ቁጭ ያደርግልናል ማለት ነው። በእንደዛ ያው ካልኩሌት የሚያደርገው ወደ ከአስራ ምናምን በላይ እንትኖች ኳንቲቲዎች አሉ ማለት ነው። እዚህ ጋር እነሱን ካልኩሌት ማድረግ ያስችላቸዋል። እንደገና ደግሞ ዲፊኒሽን እና ፎርሙላዎችም አሉ እነሱን ማግኘት ያስችላል። ያው እዚህ ጋር ኢትዮ ብራውዘር ያልከውስ ምንድን ነው? ብራውዘር ኖርማል ብራውዘር ነው። እንደ ማንኛውም አፕሊኬሽን እንደ ጎግል እንደ ኦፔራ ምናምን በደምብ ማድረግ ይችላል። ያው እኔ ዛሬ 2 ዓመት ምናምን የሰራሁት በጣም ፓወርፉል ባይሆንም
ብቻ ሪፈርኪን እንደሰራው ታስባለው በዛ ጊዜ ያው በቀደም ተነፈረ እሱ ይሄን ተሰራ አይሄን ወይ ዛሬ ሁለት አመት ነሰራው ታውን 17 15 ነው 15 አመት ነሰራው እሺ እስኪ ምን ምን እንትን ይላል ይሄ ኖርማል በቃ ሰርች ብናረጋው ዝም ብለን ሰርች ብናረግ ምንም ያለ ዶሜን ምናምን ወደ ጉግል ወስዶ ጉግል ላይ ሰርች ያስደርገናል ዶሜን ጽፈንበት ደግሞ የትክክለኛ ዌብሳይት ደግሞ ሰርች ካረግን ወደዛ ዌብሳይት ይመራናል ማለት ነው እሺ እስኪ ሌላ እዚጋን ጉግል ሾች ናቸው ጉግል ሾች ምናምን ይጠየቀ ትክክል ከሆነ ትክክል አይደለም ምናምን ይላል ማለት ነው እዚጋ ጸጉራና ቡጥላ ገበያ ምጥጣ ምናምን ይላል ያው ይሄ ለህፃናት ምናምን ነገር ነው ሰራውት እና ደግሞ ኢትዮቴክ የሚባል አፕሊኬሽን አለኝ ያው እዚህ ጋር ዳታ ስለማላበራ አሳያችሁ ቪዲዮዎች ማለት ምን የሚለቃቸው የቲዩቶሪያል ቪዲዮዎች እንዲሁም ደግሞ ያው አንዳንድ ጠቃሚ ቪዲዮ ያሰርኳቸው ቪዲዮዎች እዚህ ጋር ለቃለሁ እዚሁ ከአፕሊኬሽን ሳይወጡ ማየት ቪዲዮን ማየት የሚችላሉ ማለት ነው ሌላው ደግሞ እዚሁ የቴክ መረጃ የሚባል እንትን አለው ሴክሽን አለው እና እዚህ ጋር ደግሞ በየጊዜው የሚወጡ ዜናዎችን እንዲሁም የቴክኖሎጂ መረጃዎችን ላይቭ ዳታ ሲከፍቱ ያሳያችኋለሁ ማለት ነው። እዚህ ጋር ግን ያለ ዳታና ኦፍላይን የሚሰራ አንድ ፊቸር አለው። ይሄ ምንድነው? መሰረታዊ መረጃዎች የሚለው መሰረታዊ ማንኛውም ሰው ሊያውቃቸው የሚገባ ስለ ስልክ እና ደግሞ ስለ ኮምፒውተር አንዳንድ ነገሮችን ማወቅ ሊገባ የሚያስፈልጋቸው ነገሮች እዚህ ጋር ጽፌያለሁ። አሁን ለምሳሌ ስልኮች ሳክ ያበዛ ከተቸገሩ ብሎ ያው መፍትሄው ምናምን ይገልጽልናል እሱን ብነካው ያው ጽሁፎች አሉ ማለት ነው ያው እንደ ምክር አይነት ነገር እና እንደዚህ አይነት ያው ወደ 20 ምናምን እንትኖች አሉ መሰረታዊ መረጃዎች አሉ እዚህ ጋር ደግሞ ዳታ ሳይበሩ እዚህ ጋር እንዳልኩ ዳታ ሳይበሩ የሚያገኙት ያው መረጃዎችና ቱቶሪያሎች አሉ ማለት ነው እነኚህ ከሰራቸው አፕሊኬሽኖች ውጪ ሌሎች የሰራቸውስ አሉ አው በክፍያ ለሰዎች የሰሩት አፕሊኬሽኖች አሉ ከነዛ ውስጥ ደግሞ የቤቲንግ ቲፕ የሚሰጡ ልጆች አሉ ለነሱ ሰሯቸው ያው የወረረጅ ያው ሂንት ምናምን የሚሰጡ ማለት ነው ዛሬ እንደዚህ ያሰሱ እንደዚህ ያሰሱ የሚሉ ቲፕ የሚሰጡ ልጆች አሉ እነሱ በቀላሉ ወደ ያው ወደ በክፍያ የሚሰራው አፕሊኬሽኑ ለተጠቃሚዎችም ሲላክ ብር ከፍለው ነው ተጠቃሚዎች የሚያገኙት ማለት ነው ያና አፕሊኬሽን ያለበለዚያ አይሰራላቸውም እና ያው በየጊዜው የሚሰጣቸውን ቲፕ የሚያገኙበት አፕሊኬሽን ሰርቻለሁ ከዛ በተጨማሪ ደግሞ ቆየ የዛሬ 2 አመት አካባቢ ለሰው ለትምርት ቤት ነገር ሰራውት ነገር አለ ለዚህ ሀገር ትምርት ቤት ሳይሆን አዲስ አበባ ነበር አዲስ አበባ ሃይ ስኩል የሆነ ትምርት ቤት አለ እና ያው መረጃዎችና ውጤታቸውን ምናምን የሚለቀበት አፕሊኬሽን ሰርቼ ነበር ከዛ በተጨማሪ ደግሞ አሁን እየተናገርኩት ያለው አፕሊኬሽን አለ ያው ለትምርት ቤት ነው በቀጣይ ሳ ምን ምን ልትሰራ ያሰብካችኋል? ምንስ ድጋፍ ያስፈልጋል ለተፈጸመ? በቀጣይ ልትሰራ ያሰብካችሁ አፕሊኬሽኖች አሉ ከነዛ ውስጥ ያው በደንብ ተዘጋጅቼበት ሙሉ ምን አገልግሎት እንደሚሰጥ ምናምን የጻፍኩት አፕሊኬሽን አለኝ ያው አንዳንድ ነገሮችን ምናምን ሳምወላ መሰለው ይላል ምንድን ነው ስፖንሰር ምናምን እየጠበቁ ነው ያው አዲስ አበባ የሆነ ሰው የሚረዳኝ ሰው አለ እና ያው እሱ ምናምን የሆነ ነገር እስኪ ያነግረኝ ድረስ አቆይቼዋለሁ ምን አይነት ድጋፍ ነው የሚያስፈልገው ለመስራት የኢንተርኔት ድጋፍ ነው የኮምፒውተር ድጋፍ ነው ወይስ የገንዘብ ድጋፍ ምን አይነት ድጋፍ ነው የሚያስፈልገው ለመስራት ኢንተርኔት እንኳን በቅርቡ አስገባው ዋይፋይ ግን ያው እንትን ራሙ በጣም ትንሽ ነው የፒሲ በነገራችን ላይ እና ምንም ልሰራበት ራሱ አልቻልኩም ይሄን ሰሞኑን እና ያው ችግሬ ላፕቶፕ ነው ብዬ አስባለሁ ኦኬ